ብርቱም በምግባር እድናለሁ የሚል ከቶ ከሰው አይኑ እምነትና ምግባር የተባበሩለት ልዑል ነው ክቡር በአገር ሰማያዊ ሰላም ጤና ይስጥልን በመላው ዓለም የምትገኙ የማህበረ ቅዱሳን ቴሌቪዥን ተመልካቾች ይህ አውደ ትሩፋት መርሃ ግብራችን ነው። አውደ ትሩፋት በተለያዩ ሙያዊ ማህበራዊና ኢኮኖሚያዊ ጉዳዮች ላይ ያተኮሩ ኦርቶዶክሳዊና ሳይንሳዊ ትንታኔዎችን ያዙ ዝግጅቶች የሚቀርቡበት አምድ ነው። በዛሬው ዝግጅታችን መቋጫ ያጣው ማህበራዊ ቀውስ የማህበረ ቅዱሳን ማህበራዊ ድጋፍና የቀይሳቸው አቅጣጫዎች በሚል ያዘጋጀንላችሁ መርሃ ግብር ወደ እናንተ የምናቀርብ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። በሀገራችን ባለፉት 5 ዓመታት ውስጥ ማንነት ተኮር ጥቃቶች በተለይም ኦርቶዶክሳውያንን መሰረት ያደረጉ ጥቃቶች ቀን በቀን ሲፈጸሙ ቆይተዋል። ዛሬም ድረስ ኦርቶዶክሳውያን በሀገራቸው እንደ በግ ይታረዳሉ፣ ከቤት ንብረታቸው ይፈናቀላሉ። ይህም በቤተ ክርስቲያን ላይ ከፍተኛ የሆነ ስጋት ፈጥሯል፣ ለብዙ ቀውሶችም እየዳረጋት ይገኛል። እኛ ለመነሻ እንደ 2011 እንደው ትልቅ ሆታ ያለውን ዓመተ ምሕረት ጀምረን እናወራ እንጂ መፈናቀሎች ነበሩ ከበፊትም ጀምሮ። በዋናነት ግን እንደው ከ2013 12 እና 11 11 እና 12 ጀምሮ ስናይ አብዛኛው መፈናቀል የመጣው ከዚያ ጊዜ ጀምሮ ነው። ምንድነው ምክንያቱ ተብሎ ለማየት ቢሞከር ብዙ ምክንያቶች አሉ። በዋናነት ግን አንዱና ትልቁ ምክንያት ሰው በፈለገው ቦታ መኖር አለመቻሉ ነው። ማንነት ላይ ያተኮረ ጥቃት ማለት ነው። ሰው በማንነቱ ከሆነ ቦታ መጥቶ ሆነ ቦታ ስለሚኖር ብቻ የሚደርስበት የማንነት ጥቃት ነው። ሁለተኛው ደግሞ ዛሬም ትናንትም ከዚህ በፊትም እንደምናየው አሁንም ይሄንን ዝግጅት እስከምናዘጋጅበት ድረስ እንደሰማነው ሃይማኖት ላይ ያተኮረ ጥቃት መኖሩ ነው። ሰዎች የሚፈልጉትን ሃይማኖት በሚፈልጉበት ቦታ ማምለክ እየቻሉ ይችላሉ ተብሎ ሕገ መንግስት በደነገገበት ሀገር ላይ ሃይማኖታቸው ኦርቶዶክስ ስለሆነ ብቻ የሚደርስባቸው ጥቃት ትልቁን ሆታ ይይዛል። በየመጠለያ ጣቢያው ብናይ በየቦታው ተፈናቅለው ያሉ ሰዎችን ስንመለከት አንዱና ዋነኛው ምክንያት ይሄ ነው። ሰዎች ኦርቶዶክስ ስለሆኑ ብቻ ቤተክርስቲያን ስለሚያገለግሉ ብቻ የሚደርስባቸው ጥቃት ነው። ሌላኛው ደግሞ አሁን ከ2013 ጀምሮ በተለይ በሰሜን ኢትዮጵያ ላይ አሁንም ባለፈ ዓመትም የነበረው የፌዴራል መንግስትና የክልል መንግስታት ማለት ይቻላል በአማራ ክልልና በትግራይ ክልል በነበረው ጦርነት ብዙ ሰዎች ለዚህ መፈናቀል ተዳርገዋል። ጦርነት ነው አንደኛው ምክንያት ማለት ነው። ሌላው እንግዲህ በተለይ በ2016 ዓመተ ምህረት የነበረው ከፍተኛ ድርቅ ሰዎች ከኖሩበት አካባቢ ተፈናቅለው ወደ ሌላ ቦታ እንዲሰደዱ ምክንያት ነው። በባለፈው ክረምት ደግሞ በ2016 በነበረው ክረምት ላይ ከፍተኛ የነበረ የመሬት ርዕደ መሬት ወይ ደግሞ የመሬት መንሸራተትና ጎርፍ ሰዎች እንዲፈናቀሉ ይሄም ሌላኛው ምክንያት ነው። በዋናነት እነዚህ 4 እና 5 ምክንያቶች ለሰዎች መፈናቀል ዋና ምክንያቶች ናቸው ተብሎ ይታሰባል። ማንነትን ትኩረት ባደረጉ ጥቃቶች መቋጫ ባጣው ጦርነት ዛሬም ድረስ እጅግ ከፍተኛ ቁጥር ያላቸው ሰዎች ተወልደው ካደጉበት ከቤት ንብረታቸው ተፈናቅለው በመጠለያ ካምፖችና በጎዳና ላይ የሰቆቃ ኑሮን እየገፉ እንደሚገኝ ተገልጿል። በአንድም በሌላም በተለያዩ የሚዲያ አውታሮች እንደሰማ ነው ኢትዮጵያ ውስጥ አሁን ባለው ሁኔታ ተፈናቅለው የሚኖሩ ሰዎች እጅግ በጣም ብዙ ናቸው። በቁጥር ለመናገርም አስቸጋሪ ነው አንዳንዱ ቦታ እና አሁን ግን ረሰንትሊ ወይ ደግሞ አሁን ባለው ሁኔታ በተለይ አብዛኞቹ ተፈናቃዮች በአሁን ሰዓት የሚገኙት በሰሜን ኢትዮጵያ አካባቢ ነው። ሰሜን ኢትዮጵያ ስንል
በስድስት በሰባት ማዕከላት ወይ ደግሞ በሰባት ዞኖች ከፍተኛ ተፈናቃይ አለ። እንደው በቁጥር ለመናገር ያክል በሰባት ዞኖች በ34 መጠለያ ጣቢያ የሚገኙ ከ254,000 በላይ ተፈናቃዮች እንዳሉ መረጃዎችን ደርሰውናል እኛ ማለት ነው። እንግዲህ ይሄ ሰባት ማዕከላት ወይ ደግሞ ሰባት ዞኖች ስንል ሰሜን ወሎ ከፍተኛ የሆነ ተፈናቃይ አለ። እንግዲህ ሰሜን ወሎ ለምሳሌ ሰሜን ወሎን ብንመለከት ከ23,000 በላይ ተፈናቃዮች ሰሜን ወሎ ይገኛሉ። ሰሜን ወሎ ውስጥ እንግዲህ ከ7-8 በላይ መጠለያ ጣቢያዎች አሉ። እንደዚሁ ሰሜን ሸዋ አካባቢ በደብረ ብርሃን ዙሪያና በወረዳዎቹ ላይ 22,000 እና ከዚያ በላይ የሚሆኑ ተፈናቃዮች አሉ። ጎንደርና አካባቢው ከ13,000 በላይ ተፈናቃዮች አሉ። በሰሜኑ ጦርነት ደግሞ መቀሌ፣ ሽሬ፣ እንዳስላሴ፣ ሽሬ፣ መቀሌና አክሱም አካባቢ ደግሞ ከ136,000 በላይ ተፈናቃዮች አሉ። ይህ ብቻ ነው ማለት አይደለም፣ አሁን መጠለያ ጣቢያ ውስጥ ያሉ ሰዎችን ቁጥር ነው እየተናገርን ያለ ነው። እንዲሁም በዋግህምራ አካባቢ በድርቅ እንዲሁም በነበረው ጦርነት ምክንያት ተፈናቅለው መጠለያ ጣቢያ ውስጥ የሚገኙ ከ27,000 በላይ የሚሆኑ ሰዎች አሉ። እንዲሁም ጎጃም ደብረ ማርቆስ እና ፍኖተ ሰላም ቡሬ አካባቢ ከምዕራብ ወለጋ በተለይ ከምስራቅና ምዕራብ ወለጋዎች ተፈናቅለው የሚገኙ ከ24,000 በላይ የሚሆኑ ሰዎች አሉ ማለት ነው። ይህ ስንል እንግዲህ እነዚህ በመጠለያ ጣቢያ ውስጥ ሆነው እኛ ያገኘናቸው መረጃዎች ናቸው እንጂ በየቤቱ በየዘመድ በየቤተሰብ በየኪራይ እንዲሁም ደግሞ የት እንዳለ እንኳን መረጃው ሳይታወቅ የሚኖር በብዙ መቶ ሺህ የሚቆጠር ተፈናቃይ እንዳለ ይታወቃል ማለት ነው። እነዚህ በተለያዩ መጠለያ ጣቢያዎች ውስጥ የሚገኙ ሰዎች አሁን ላይ ቢያንስ የምግብና የመጠለያ እገዛ በአስቸኳይ ያስፈልጋቸዋል ሲሉ በማኅበረ ቅዱሳን የሙያ ማኅበራዊና ኢኮኖሚያዊ አገልግሎት ምክትል ዳይሬክተር የሆኑት ዲያቆን ንጉሴ ባለው ጊዜ ተናግረዋል። እንግዲህ በዚህ ሰዓት እንደሚታወቀው የተፈናቀለ ሀብት ንብረቱ የወደመበት በሞቀ በደመቀ ቤቱ ይኖር የነበረ ሰው ከቤቱ ከሚኖርበት ከቀየው ሲፈናቀል የመጀመሪያው የሚያስፈልገው ምግብ ነው። ድንኳን ውስጥም ቢያድር ቤተክርስቲያንም ቢጠለል ጊዜያዊ ካምፖችም ላይ ቢገባ የዕለት ጉርስ ያስፈልገዋል። ምክንያቱም ሕይወቱን ለማቆየት የግድ በልቶ ማደር ስላለበት ያገኘውን አንደኛው የምግብ ግባቶች ናቸው። በስፋት የሚደረጉት እነሱ ነው። ሁለተኛው ጎን ለጎን አብሮ ደግሞ የሚነሳው የአልባሳት ነው። ከቤታቸው ሲወጡ አልባሳት አይዙም። ብርድ ልብስ የለም፣ አንሶላ የለም፣ ፍራሽ የለም፣ ምንም ነገር የለም። ብዙዎቹ ዓለም አቀፍ ተቋማትም የሀገር ውስጥ ተቋማትም መንግስትም በሚያቀርብላቸው ጊዜያዊ ሸዶች ሪፊውጅ ካምፖች ነው የሚቀመጡ ድንኳን ውስጥ። ያ ደግሞ ክረምት ነው። ሲመጣ ዝናብ ሲፈራረቅበት ፀሐይ ሲመታው በጣም ለጉዳት በቀላሉ ይጋለጣል እና ለበሽታም ይጋለጣሉ ተፈናቃዮች ባሉበት ላይ። ስለዚህ ያን ለማቃለል ሲባል ደግሞ አልባሳት ናቸው፣ በተለይ ብርድ ልብስ፣ አንሶላ፣ ፍራሽ። ሶስተኛው ደግሞ የንጽህና መጠበቂያ ቁሳቁስ ሳሙና፣ ለህፃናት ዳይፐሮች፣ ለእናቶች ለእህቶች ደግሞ እንዲሁ የንጽህና መጠበቂያ የሚሆኑ ግብዓቶች ይደረጋሉ ማለት ነው። ማኅበረ ቅዱሳን እንደ አንድ የቤተ ክርስቲያን መንፈሳዊ ተቋም ለዚህ ማኅበራዊ ቀውስ ምን ምላሽ ሲሰጥ ከረመ ስንል ዲያቆን ንጉሴ ባለው ጊዜን አነጋግረናል። እንግዲህ ማኅበረ ቅዱሳን ያው እንደሚታወቀው አጠቃላይ በቤተ ክርስቲያን ውስጥ ያለ መንፈሳዊ አገልግሎት የሚሰጥ ተቋም እንደመሆኑ በመተዳደሪያ ደግሞ በግልጽ እንደተቀመጠው ሀገራዊና አህጉራዊ ተፈጥሯዊና ሰው ሰራሽ ማኅበራዊ ቀውሶች ሲያጋጥሙ አቅሙ የፈቀደውን ምዕመናንን በማስተባበር በጎ አድራጊዎችን በማስተባበር የራሱን አባላትን በማስተባበር ማኅበራዊ ድጋፎችን ያደርጋል። እንግዲህ በዚህ መሰረት እንዲያው በዋናነት የቅርቡን እንኳ ብናነሳ ከጅጅጋ 2010 ጀምሮ ጅጅጋ የነበረው የአብያተ ክርስቲያናት የምዕመናን የህዝቡ ጥቃት እናስታውሳለን 2010 ላይ። ከዛ በኋላ 2011 ደግሞ በተመሳሳይ ኦሮሚያ ላይ የነበረ 2012 ሻሸመኔ ኦሮሚያ፣ ከዛ በኋላ 2013 ደግሞ በተመሳሳይ ጦርነት ነበር እያለ ነው የቀጠለ። ከዚያ በኋላ ድርቅም ሌሎች ማህበራዊ ቀውሶችም እየተደራረቡ ስለሆነ የቀጠሉት በዛ መሰረት ድጋፎችን እያደረገ ነው የመጣው በመላ ሀገሪቱ ሊባል በሚችል አግባብ
ድጋፍ ያላደረገበት ቦታ የለም። በድርቅ እንኳን ለተጎዱት ለዋግምራ፣ ለሰሜን ጎንደር ቦረና ያቤሎ ድረስ ሂዶ ድጋፍ አድርጓል። በመፈናቀል ደብረ ብርሃን፣ ወልዲያ፣ ሀይቅ እስጢፋኖስ፣ ደሴ፣ ትግራይ፣ ሽሬ እንደ ስላሴ፣ አክሱም፣ መቀሌ ድረስ ሂዷል። ጎንደር፣ ባህር ዳር ያልሄደባቸው ቻግኒ፣ መተከል ያልሄደበት ቦታ የለም። እዚህ አምቦ ዙሪያ፣ ወለጋ፣ ዶዶላ፣ አርሲ፣ ሻሸመኔ፣ ኤቭሪዌር ችግሮች በሚያጋጥሙባቸው አካባቢዎች በሙሉ ምዕመናንን እያስተባበረ በጎ አድራጊ አካላትን እያስተባበረ በሚያገኛቸው ጥቃቅን ቢሆንም ድጋፎች ያንን እየወሰደ የዕለት ደራሽ ምግብና የመጠለያ ጊዜያዊ መጠለያዎች የሚሆኑ ምግብ፣ የንጽህና መጠበቂያዎች ድጋፎችን ሲያደርግ ነው የቆየው በመላ ሀገሪቱ ሊባል በሚችል አግብ ማለት ነው። ይሄ ብቻ አይደለም፣ የገዳማት የአብነት ትምህርት ቤቶችን ጨምሮ ማለት ነው። በዋናነት እነዚህ ናቸው። ከዚህ ያለፈ ሲኖር ደግሞ አንዳንድ ቦታ ላይ የመልሶ ማቋቋም ስራ ለመስራት ጥረት ተደርጎ ነበር። በተለይ ዶዶላ አንድ 15 አካባቢ ቤቶችን ለመገንባት 2012 ላይ ጉዳት ከደረሰባቸው አንድ 15 ቤቶችን መልሶ ለመገንባት እና ተመልሰው እንዲገቡ ተጎጂዎች ለማድረግ ጥረት ተደርጓል። በተመሳሳይ ደግሞ በዚህ ወሊሶ ደቡብ ምዕራብ ሸዋ 2013 ላይ በተመሳሳይ የ69 አካባቢ ቤቶች ከሳሌ ተምረት ሰንበት ትምህርት ቤት ጋር አዲስ አበባ ሳሌ ተምረት ሰንበት ትምህርት ቤት ጋር ሆነ 69 ቤቶች አካባቢ መልሶ ሪካቨሪ ወይም ምንድነው ጥገና ተደርጎላቸው ነዋሪዎች እንዲገቡባቸው ተደርጓል። ይህንን የመሳሰሉ ናቸው አጠቃላይ። ከዚያ ባለፈ ደግሞ ሰዎች ወደ መጠለያ ጣቢያ ሲሄዱ ከኖሩበት አካባቢ ሲፈናቀሉ ልጆች አሏቸው፣ ትምህርት አለ። ቢያንስ ባሉበት አካባቢ ሆነው በሚያገኙት የትምህርት አቅርቦት እንዲማሩ ለልጆቻቸው የትምህርት ቁሳቁስ በመደገፍ የመማሪያ ቁሳቁሶችን በማሟላት ለማስተማር ሞክሯል። ከዚህ በተጨማሪ ደግሞ በእንደዚህ አይነት ቀውሶች ምክንያት ወላጆቻቸውን አጥተው አሳዳጊ የተቸገሩ ወይ ደግሞ በዘመድ በቤተሰብ የሚኖሩ ህጻናትን የተወሰኑ ህጻናትን በመመልመል ወራዊ ድጎማ በማድረግ የአመቱን የትምህርት ወጫቸውን በመደገፍ እንዲማሩ ለማድረግ ተሞክሯል። ከዚህ ባለፈ ደግሞ ሰው እንግዲህ እንደዚህ አይነት ሰብአዊ ችግር ሲደርስበት ፊዚካሊ ከሚደርስበት ጉዳት የሳይኮሎጂካሊ እና መንፈሳዊ የሚደርስበት ጉዳት ይበልጣል እና በአንድም በሌላም ሰዎችን የማጽናናት፣ የማስተማር፣ የማበርታት፣ የማጠናከር ስራ ከዚሁ ጋር በተጨማሪ ለመስራት ተሞክሯል። በቀጠለው የሰሜኑ ጦርነት የሰብአዊ ድጋፎችን ተደራሽ ለማድረግ እጅግ እየፈተነ መሆኑ የተነገረ ሲሆን በተለይም ተፋላሚ ኃይሎች በቦታው የሰብአዊ ድጋፍ እንዲደርስ መንገዶችን ክፍት ሊያደርጉ ይገባል ሲሉ በማህበረ ቅዱሳን የሙያ ማህበራዊና ኢኮኖሚያዊ አገልግሎት ፕሮጀክትና ገቢ አሰባሰብ ባለሙያ የሆኑት ወይዘሮ ጣይቱ ማስረሻ አሳስበዋል። እንግዲህ አሁን ባለው የሰላም ችግር ወይ ደግሞ አሁን ባለው ጦርነት ሰዎች ማለፍ ባለመቻላቸው ሰብአዊ ድጋፍ መድረስ ባለመቻሉ በመጠለያ ጣቢያ ውስጥ ወይ ደግሞ በችግር ውስጥ ያሉ ሰዎች ከፍተኛ ችግር እየደረሰባቸው ነው። ይህ እንግዲህ ሰብአዊ የሚባለው ሲጀመር ጦርነትም ቢሆን ሌላ ከዚህም የከፋ ነገር ቢሆን ሰብአዊ ድጋፍ አይከለከልም፣ መከልከልም የለበትም እና ማንም በዚህ አይነት እንትን ውስጥ ያለው ወይ ደግሞ እንግዲህ ተዋጊ አካላት ምንም አይነት ሰብአዊ ድጋፍ የሚያደርስ አካልን ምንም አይነት ክልከላ ባይደረግ መልካም ነው፣ መደረግም የለበትም። መንግስትም ይሁን ሌሎች ተፋላሚ አካላት የሚደረገውን ማህበራዊ ድጋፍ ወይ ደግሞ የሚደረገውን ሰብአዊ ድጋፍ ማበረታታት፣ መደገፍ ነው ያለባቸው። ይህ ሰብአዊ ድጋፍ ከማንኛውም እንትን ደጋፊ አይደለም። ደጋፊ ስላልሆነ ሰዎች የዕለት ምግብ እንዲያገኙ የራሱን አስተዋጽኦ እያደረገ ስለሆነ ግለሰብም ይሁን ማህበራትም ይሁኑ ሌሎች በጎ አድራጊ አካላት የሚያደርጉትን ሰብአዊ ድጋፍ መደገፍ፣ እንደውም መንገዱን ሎጂስቲኩን ማመቻቸት አለባቸው ብዬ ነው የማስበው። ወይዘሮ ጣይቱ ማስረሻ አክለውም ማህበረ ቅዱሳን የሚያደርገው ሰብአዊ ድጋፍ ሃይማኖትን፣ ዘርን፣ በአጠቃላይ ማንነትን መሰረት ሳያደርግ በሰብአዊነት ላይ ብቻ የተመሰረተ ነው ያሉ ሲሆን በተቃራኒው ከሰብአዊ እርዳታ መርህ ባፈነገጠ መልኩ ማንነትን ሃይማኖትን መሰረት አድርገው ማንነትን ሃይማኖትን መሰረት አድርገው የሚደግፉ እንዳሉ እንዲሁም ድጋፍን አስታኮ ሌሎች ፍላጎቶችን ለመጫን የሚንቀሳቀሱ አካላት ከዚህ ድርጊታቸው ሊቆጠቡ እንደሚገባም አሳስበዋል። ማህበረ ቅዱሳን ለረጅም ጊዜ የሚያደርጋቸው ድጋፎች ሰብአዊነት ላይ የተመሰረቱ እንጂ ሌላ ዓላማ ያላቸው አይደሉም።
መጠለያ ጣቢያ ውስጥ ብዙ አይነት ሰዎች አሉ። ሙስሊሞች አሉ፣ ከሆነ ቦታ የመጡ ከብዙ አካባቢ የተሰበሰቡ ብዙ አይነት እምነት የሚያካሂዱ ሰዎች ናቸው። አንድም ቀን ድጋፉ ሲደረግ ምንም አይነት የመለየት ስራ ተሰርቶ አያውቅም። መሆንም የለበትም። ማህበሩም እንደዚህ አይነት ምሽት የለውም ማለት ነው። ሙስሊምም ይሁን ፕሮቴስታንትም ይሁን ኤኒዌይ ሃይማኖትም የሌለው ሰው ሊሆን ይችላል፣ ምንም አይነት የመለየት ስራ አይሰራም። ድጋፉ እኛ ስንነሳም ሰብአዊ ድጋፍ ብለን ነው የተነሳ ነው። ሰብአዊ ከሆነ ደግሞ ሰው የሆነውን ሰው ሁሉ መርዳት ነው ማለት ነው። በእንደዚህ አይነት ችግር ውስጥ የሚገኝ ሰው የሆነውን ሰው ሁሉ ያለምንም መለየት ያለምንም ማዳላት ድጋፍ ማድረግ ነው። ሌላ የተለየ አላማም ተልእኮም የለውም ማለት ነው። አንዳንድ ቦታዎች ላይ እኛም በተደጋጋሚ ገጥመውን ያውቃሉ። በበጎ አድራጊነት ወይ ደግሞ በሰብአዊ ድጋፍ ሽፋን ብዙ የሚሰሩ ተልእኮዎች አሉ። በሰብአዊ ድጋፍ ስም ሃይማኖትን ማስቀየር፣ የሰብአዊ ድጋፍ አድራጊውን ሚሽን ማካሄድ ወይ ደግሞ ሌላ ተልእኮ ማስፋፋት ተገቢ አይደለም። ሰዎች አንዳንዴ ሲለመን እናውቃለን ማለት ከማንኛውም ሰብአዊ ድጋፍ አድራጊ አካል ይምጣ፣ ከተቋማትም ይሁን ከማህበራትም ይሁን ከውጭም ይሁን ሲመጣ ሰብአዊ ድጋፍ ተብሎ እንደሚገባ ከመንግስትም ይሁን ይታወቃል። ለሰብአዊ ድጋፍ ተብሎ የተገኘ ገንዘብ ነው። እሱ ሲደረግ ግን ምንም አይነት አድሎ፣ ምንም አይነት መለያ መሆን የለበትም። ከሌ የእንትን ሃይማኖት አማኝ ስለሆነ በአካውንቱ ይሄን ያክል ሺህ ብር፣ ይሄ ተገቢ አይደለም። በተደጋጋሚ ብዙ ቦታዎች ላይ ይታያል። እንደ እንትን ግን ማለት እንደ ጥቆማ ይሄን ድጋፍ የምናደርግ አካላት ምንም አይነት መለያ፣ ሰዎቹ እኮ የደረሰባቸው ችግር ይበቃቸዋል። እንደው ትንሽዬ ነገር ይዘን የእነሱን አንድነት ራሱ እዚያ መነጣጠሉ ተገቢ ስላልሆነ ሌላ ሚሽን ባይኖረው ድጋፍና ድጋፍ ቢሆን ብዬ ሪኮመንድ አደርጋለሁ። ማህበረ ቅዱሳን ይህንን ድጋፍ የሚያደርገው ከምዕመናኑና ከተለያዩ በጎ አድራጊ አካላት በሚያገኘው ድጋፍ ስለሆነ አሁንም ድጋፋቸውን አጠናክረው ሊቀጥሉ እንደሚገባ ተገልጿል። ከማን ምን ይጠበቃል? ማንሳት የምፈልገው ማህበረ ቅዱሳን ምንም ይስራ ምንም ያድርግ፣ ያው የራሱ ካዝና እንደሌለው ከዚህ በፊትም በተደጋጋሚ በማህበሩ ሚዲያዎች ይነገራል። ሰውም ይሄን ያውቃል ብለን እናስባለን። ስለዚህ የማህበረ ቅዱሳን ሀብቱም ንብረቱም ወይ ደግሞ ጉልበቱም ምዕመናንና ሌሎች ተባባሪ አካላት ናቸው። በዚህ ሰዓት ማንም ሰው ገንዘብ ከሌለ ያው ምንም ማድረግ እንደማይቻል ግልጽ ነው። ዘመኑ ስላመጣው ይሄንን አይነት እይታና በጎ አድራጊ ምዕመናን የምችሉትን ለእነዚህ ሰዎች ባሉበት ቦታ እንዲደርስላቸው ማድረግ በገንዘብ የሚደግፍ በገንዘብ እንደው እግዚአብሔር ደግሞ የተሻለ ጊዜ አምጥቶ ሰዎች ወደ ነበሩበት እንዲመለሱ በጸሎትም የሚችል ሰው በጸሎት ማህበሩ እንግዲህ ቅድም ያልናቸውን ወይ ደግሞ የዘረዘርናቸውን እቅዶች ቢሆኑልኝ ደግሞ ባረጋቸው ብሎ ያስቀመጣቸውን ነገሮች ለማድረግ ሁሉም በጎ አድራጊ ምዕመናን፣ ግለሰቦች፣ ድርጅቶች፣ መንፈሳዊ ማህበራት የሚችሉትን በማህበሩ በኩልም ይሁን በግላቸውም በኩል ይሁን ለእነዚህ ሰዎች የዕለት ምግብና የዕለት ጉርስ እንዲኖራቸው ማድረግ መቻል ነው የሚጠበቀው ማለት ነው። ለምሳሌ አሁን በማህበሩ በኩል ማህበሩ ከዋናው ማዕከል እስከ ግቢ ጉባኤያት እስከ ግንኙነት ጣቢያ ረጅም የሆነ እስከ መሬት ድረስ የወረደ የራሱ መዋቅር አለው። ስለዚህ ለሚደረጉ ድጋፎች፣ ለሚሰሩ ተግባራት ምንም አይነት የሎጂስቲክ ችግር ስለማይገጥመው በማህበሩ በኩል ድጋፋቸውን ማድረግ እና እኛ ደግሞ የማድረስ ስራ እንሰራለን ማለት ነው። ሌላ ደግሞ እንደ ሁለተኛ አማራጭ እኛ አሁን የሁሉም በሚባል ደረጃ የመጠለያ ጣቢያ ያሉ ሰዎች መረጃ አለን። ስለዚህ ሰዎች በራሳቸው መረጃውን ከማህበሩ ወስደው በራሳቸው ቦታው ድረስ ሂደው መደገፍ ይችላሉ ማለት ነው። መደገፍ ይችላሉ። ይሄ መረጃውን በመስጠት ያለውን ቦታው ላይ ያለውን መረጃ ነባራዊ ሁኔታ በማጣራት ያግዛል ማህበሩ። ሰዎች እዚያ ድረስ ሄደው ለሰዎች የሚያስፈልጋቸውን ነገር ማድረግ ይችላሉ። አንድም ሁለትም ሰው መልሼ አቋቁማለሁ አግዛለሁ የሚልም ሰው ካለ ቀጥታ እዚያው ቦታው ላይ ካሉ ሰዎች ጋር የማገናኘት ስራ እንሰራለን እኛ ማለት ነው። በቀላሉ መቋቋም የሚችሉትን ከአጋርና ከተባባሪ አካላት ጋር በመሆን እንዲቋቋሙ ማድረግ እንደው ትልቅ ኢንቨስትመንት ሳይፈልግ በሻይ ቡና መቋቋም የሚችል ሰው ስላለ ማለት ነው። መቋቋም የሚችሉትን በቀላሉ እንዲቋቋሙ ማድረግ አሁን ደግሞ ባሉበት ሆና ቦታ ወይ ደግሞ ባሉበት
ያረፉበት ቦታ ላይ ሆኖ የለት ምግብና የለት ጉርስ የለት ምግብ የለት ልብስ እንዲያገኙ ማድረግ ነው። ማህበሩ የሚችለው ለጊዜው ይሄን ስለሆነ ባሉበት እንዳይራቡ እንዳይጠሙ ዘላቂ መፍትሄ እስከሚገኝ ድረስ እሱን ማድረግ ነው። እንግዲህ ከዚህ በተጨማሪ ያው ልጆችም ትምህርት እንዲያገኙ ማገዝ፣ ማስተማር፣ ማጽናናት፣ ወደ ነበሩበት ቦታ እንዲመለሱ ደግሞ የሚመለከተውን አካል ግፊት ማድረግ። እንግዲህ ግፊት ማድረጉ መንግስትንም እንግዲህ ቤተ ክህነትም የራሳቸው ሁሉም የራሳቸው ድርሻ ስላላቸው እሱን የማድረግ ሙከራ እየተደረገ ነው። ቢሆንልንም ብሎ ማህበሩ የሚመኘው ይሄ ነው፣ እንደ ቅድም ያስቀመጥ ነው ማለት ነው። በቤተ ክርስቲያን ያሉ ማህበራት፣ በሀገሪቷ ላይ የሚንቀሳቀሱ ሲቪል ድርጅቶች፣ ባንኮችን ጨምሮ የተለያዩ የቢዝነስ ተቋማት ለዚህ ማህበራዊ ቀውስ የሰጡት ምላሽ በጣም ዝቅተኛ ነው የተባለ ሲሆን፣ በተለይም ከህዝብ በሚሰበሰብ ግብር የሚተዳደሩ መገናኛ ብዙሀን የህዝቡን ችግር ሊያሰሙ ድምፅ ሊሆኑት እንደሚገባም በአጽንኦት ተነስቷል። እኛ ሀገር በጣም ብዙ ማህበር ነው ያለው እውነት ለመናገር በተለይ አሁን ደግሞ የማህበራት ማደራጃ ክትትልና ቁጥጥር የሚባል መምሪያ ጠቅላይ ቤተ ክህነት ተቋቁሟል። በጣም ብዙ ማህበር ይመዘገባል። በጣም ብዙ አዲስ አበባ ላይ እንኳ 2002 አካባቢ በተጠኑ ጥራቶች ከ20 ሺህ በላይ ማህበር አለ አዲስ አበባ ከተማ ላይ ብቻ። በጽዋ፣ በሰንበቴ፣ በጉዞ በተለያየ አደረጃጀት 2000 በላይ ማህበር እንዳለ ነው አዲስ አበባ ላይ የሚነገረው። ይሄ ማለት የተቆጠ ነው እንግዲህ ይሄ ሁሉ የራሱን ሚና ቢወጣ ምን ያህል ስራ መስራት እንደሚቻል ማየት ይቻላል። ስለዚህ ማህበረ ቅዱሳን ብቻውን አይደለም መስራት ያለበት ብለን የምናስበው። ሰንበቴዎች አዲስ አበባ ላይ እኮ ከ260 ያላነሰ አጥቢያ ቤተክርስቲያን አለ። በእያንዳንዱ አጥቢያ ቤተክርስቲያን ሰንበት ትምህርት ቤት አለ። ጽዋ ማህበራት አሉ፣ ሰንበቴዎች አሉ፣ ሌሎች አደረጃጀቶች በጣም ብዙ አሉ። ስለዚህ ያ ሁሉ የራሱን አቅም እየተጠቀመ ጥረት ማድረግ አለበት። ሚዲያዎች እንደተባለው ባለፉት ዓመታት ሚዲያዎች በበቂ ሁኔታ በዚህ ጉዳይ ላይ ሰርተዋል ብለን አናም። ሪፖርት እንኳን የምንሰማው የተደራጀ ሪፖርት ከውጭ ድርጅቶች ነው፣ ወይ ከዩኤስአይዲ ነው፣ ከወርልድ ቪዥን ነው፣ ወይ ከዩኒሴፍ ነው፣ ከሌሎች ነው። ስለዚህ ሚዲያዎች በቻሉት አቅም ያለውን ችግር የህዝቡን የህብረተሰቡን ሰቆቃ ማሳየት አለባቸው። እዚህ ደብረ ብርሃን እኮ 100 ኪሎ ሜትር ነው፣ 130 ኪሎ ሜትር ነው። ሮጥ ቢሎ በግማሽ ቀን ደርሶ መምጣት ይቻላል። አራት ዓመት ያለፈው 20 ምናምን ሺህ ሰው ነው ያለው ስቲል ደብረ ብርሃን ከወለጋ የተፈናቀለ ከምዕራብ ሸዋ የተፈናቀለ ወልዲያ፣ ደሴ ዙሪያ፣ ሀይቅ እስጢፋኖስ፣ ቱርክ፣ ጃሪ የሚባሉ ተፈናቃይ ጣቢያዎች በጣም ብዙ በሺዎች የሚቆጠር ተፈናቃይ ጣቢያ ነው ያለው። ወደ ጎጃምና ጎንደር ሲኬድ ወደ አማራ ክልል በተመሳሳይ ከፍተኛ የሆነ ተፈናቃይ በየጣቢያው አለ። ስለዚህ ሚዲያዎች በተገቢ ሁኔታ ከአድሎ በጸዳ መንገድ ይህን ጉዳይ ለዓለም አቀፉ ማህበረሰብ፣ ለሀገር ውስጥ ማህበረሰብ፣ ለሲቪል ድርጅቶች አደራጅቶ ማቅረብ ይፈልጋል። ሌላው መንግስት ነው። መንግስት እንግዲህ የዝግጁነትና ጊዜያዊ አደጋዎችና ዝግጁነት ስራ አመራር ኮሚሽን ይባላል። ያ ኮሚሽን ያው ብዙ ጊዜ እንግዲህ በአድሎ አሰራር እንደሚታወቀው ከአሁን በፊት የነበሩት ኮሚሽነርም በዚህ ተጠያቂ ሆነው መንግስት ኃላፊነት ወስዶ ተጠያቂ አድርጓል። በፊት የነበሩትን ኃላፊዎች ጥሩ ነው፣ ይሄ የሚበረታታ ነው። ስለዚህ አሁን ያሉትም ተጠናክረው ሊሰሩ ይገባል። የነበረውን ችግር መፍታታቸው የሚረጋገጠው የተሻለ ስራ ሲሰራ ነው እንጂ በፊት የነበረው ኃላፊ ከስራ ስለተወገደ ወይም ስለታሰረ ወይም ስለተጠየቀ ብቻ አይደለም። ስለዚህ እነዚህ ሁሉ መንግስት የቻለውን አቅሙ የፈቀደውን ካለው በጀት የውጭ ድርጅቶችንም አስተባብሮ በአግባቡ መስራት ይጠበቅበታል። ሌላው ሲቪል ተቋማት ናቸው። ለምሳሌ ባንኮች፣ እኛ ሀገር በጣም የሚያሳፍረው በኢኮኖሚ ቋንቋ የአንድ ባንክ ከስተመር ነው የሚፈናቀለው፣ ክላያንት ነው የሚፈናቀለው። ስለዚህ ደብረ ብርሃን 21 ሺህ ሰው አለስና 20 ምናምን ሺህ የባንኮች ደንበኛ የነበረ የከተማ ሰው ነው የሚፈናቀለው። ገጠር ቢሆን አሁን ብዙ ሰው ገጠር ድረስ ባንክ አካውንት ይከፍታል፣ በሞባይሉ ገንዘብ ያስተላልፋል። ስለዚህ ከስተመር ነው እየተጎዳ ያለው። ስለዚህ ባንኮች የግልም የመንግስትም ባንኮች በጣም በዚህ ጉዳይ ላይ እጅግ ከሚገባው በላይ ዘገምተኞች ናቸው። በበቂ ሁኔታ እየረዱ አይደለም ከተወሰኑ ባንኮች ውጭ። ስለዚህ ባንኮች እንደዛው የድርሻቸውን መውጣት አለባቸው። የኢኮኖሚ ተቋማት፣ ሌሎች ማይክሮ ፋይናንሶች፣ ብድርና ቁጠባዎች በጣም ብዙ አለ እንዲያልን ብንቆጥር ማለት ነው። እቁቦች፣ እድሮች ገንዘብ ላይ የሚሳተፉ ስለዚህ ማይክሮ ፋይናንስ የኢንስቲትዩሽኖች
በባንክ አደረጃጀት ያሉ በሌላ ማደረጃጀት ያሉ ተቋማት በበቂ ሁኔታ ሊሰሩ ይገባል። ስለዚህ ይሄ ነገር ነገ ታሪክ ነው እንወቀስበታለን። ጊዜው እግዚአብሔር ርቶን ይሄ ዘመን ቢያልፍ እንኳ ብዙ ወቀሳ ይደርሰብናል በታሪክ ያስተያየናል። ነገ ዛሬ በየድንኳኑ ያሉ አረጋውያን በየመጠለያው ያሉ ህፃናት ነገ የታሪክ ያየው ማን ነበር እዚህ ጉዳይ ላይ በበቂ ሁኔታ የተሳተፈው ማን ነበር ተሳትፎም ድምጽም ያልሆነን የሚለው በደንብ ያያል ታሪክ ይመዘግባልና ለኛም ለታሪካችን ስንል ለሀገራችንም ጥሩ ታሪክ እንዲቀመጥ ስንል ለተቋማችንም መልካም ስም ሲባል ሁሉም አካላት በዚህ ጉዳይ ላይ ተሳትፎ ማድረግ አለባቸው። ያ ከሆነ እግዚአብሔር ከረዳን ይሄንን መከራ ዘመን ተባብረን ልናልፈው እንችላለን። ካልሆነ ግን አሁን ያለው ችግር ከለተለት እየባሰ ነው የመጣው። ያለው ተፈናቃይ እኮ ወደ ቀየው ሳይመለስ ነው ሌላ አዲስ ተፈናቃይ እየተፈጠረ ያለው። ያለው ስደተኛ ሳይቋቋም ነው ሌላ ስደተኛ እየተፈጠረ ያለው። የድርቁ ትራውማ ምናታቻ ምን አይነበረው ድርቅ ሰሜን ጎንደር ዋግምራ የነበረው ድርቅ እስካሁን ችግሩ ወይም ቀውሱ የድርቁ ያስከተለው ቀውስ አልተፈታም። አሁንም ድረስ ድጋፍ የሚፈልጉ ብዙ አካላት ነው ያሉት። በተለይም አሁን ያለንበት ወቅት ነቢያት የጌታን መወለድ ተስፋ አድርገው የጾሙት የተስፋ ጾም ስለሆነ እኛም በዚህ ጾም ችግር ውስጥ ለሚገኙ ወገኖቻችን ልንደርስላቸው እንደሚገባ ተገልጿል። ማህበረ ቅዱሳን የጾም ቁርሳችን ለወገኖቻችን በሚል መሪ ቃል ድጋፍ እያሰባሰበ ይገኛል። የገና ጾምን ይዘናል። የገና ጾም ማለት እንግዲህ ነቢያት ይወርዳል ይወለዳል እያሉ በተስፋ ሲጾሙት የነበረ ጾም ነው እና እኛ ደግሞ ያ ተስፋ ተፈጽሞልን ወርዷል ተወልዷል እያልን ነው የምንጾመው። ይህንን ጾም ስንጾም እንግዲህ ነቢያት ይወርዳል ይወለዳል እያሉ ተስፋ ያደረጉትን እኛ ደግሞ ሆኖልናል ወርዶልናል ተወልዶልናል ብለን ስንጾም ሌሎችን ብዙ አይነት የመኖር ተስፋ ያጡ ሰዎችን እያሰብን እንዲሆን እንደው እንደ መልእክት ምግብ ላጣው ምግብ፣ ልብስ ላጣው ልብስ፣ ምንችላትን ካለችን ላይ እያደረግን ብንጾም መልካም ነው ብዬ አስባለሁ። እንግዲህ እኛ በማህበረ ቅዱሳን የሁሉም የሚዲያ አውታሮች ቁርሳችን ለወገኖቻችን የሚል ማስታወቂያ ሰሞኑን እየተካሄደ እንደሆነ አይተናል ሁላችንም። እሱን የምንችለውን የቁርሳችንን ለዚህ ለነዚህ በችግር ውስጥ ላሉ ወገኖቻችን በማድረግ የድርሻችንን እንደው ክርስቲያናዊ ኃላፊነታችንን ብንወጣ ብዬ እንደ መልእክት። ችግሮች ከእለት እለት ከቀን ቀን ከአመት ዓመት እየጨመሩ ነው ያሉት። ስለዚህ አንደኛው የሚታሰበው ማህበረ ቅዱሳን የሚችለውን ጊዜያዊ ድጋፍ ማድረግ አያቋርጥም። ምክንያቱም እኛ ዝም ብንል ዝም የማይሉ ነፍሳት አሉ። በየዕለቱ የሚጮሁ ዋይ ዋይ የሚሉ በየጥጋጥጉ የወደቁ በየድንኳኑ ያሉ ብዙ ነፍሳት አሉ፣ በሚሊዮን የሚቆጠር። ስለዚህ የቻልነውን ከምዕመናን ጋር፣ ከሰንበት ትምህርት ቤቶች፣ ከማህበራት ጋር፣ በውጭም በሀገር ውስጥ ካሉት ጋር እየተባበር ድጋፍ እናደርጋለን። ሌላው ግን ሁለተኛው ጉዳይ ግብረሰናይ ድርጅቶች፣ ማህበራት፣ አጋር አካላት፣ ባለድርሻ አካላት በራሳቸው አቅም ድጋፍ የሚያደርሱበትን እስካሁን ማህበረ ቅዱሳን ተቀብሎ የሰበሰበውን ወስዶ የማድረስ ነው። ግን ከዚህ በኋላ የሆነ ሰንበት ትምህርት ቤት በራሱ አቅም ወስዶ ድጋፍ እንዲያደርግ፣ የሆነ ማህበር በራሱ አቅም ሂዶ ድጋፍ እንዲያደርግ፣ ሀገረ ስብከት እንዲያደርግ ሙከራዎች አሉ። ስለዚህ ከዚህ በኋላ ድጋፍ አድራጊ አካላት በራሳቸው አቅም ሂደው ድጋፍ እንዲያደርሱ ለማድረግ ጥረቶች ይደረጋሉ። ሶስተኛው ደግሞ ዘላቂ የመልሶ ማቋቋም ስራዎች ማህበረ ቅዱሳንም ከቻለ የንጆችን አስተባብሮ ይህንን ስራ የሚሰሩ ከገርና ከባለድርሻ አካላት ጋር በመተባበር ይህን ስራ ሊሰሩ የሚችሉ ግብረሰናይ ድርጅቶች መቋቋም አለባቸው። ከምንም አይነት ኢንፍሌሽን የነጹ ከምንም አይነት አድሎ ነፃ የሆኑ ግብረሰናይ ድርጅቶች መቋቋም አለባቸው። መልሰው የሚያቋቁሙ ህፃናትን የሚረዱ አረጋውያንን የሚረዱ እንዲህ አይነት ስራ የሚሰሩ ግብረሰናይ ድርጅቶች ከአጋርና ባለድርሻ አካላት ጋር ሆኖ ለማቋቋም ጥረት ይደረጋል። እንግዲህ እግዚአብሔር ከረዳል። እስከዛ ግን አሁን ውጭ ላይ ብንሄድ በዚህ ወቅት ጊቪንግ ሲዝን ነው የሚባለው። ታንክስ ጊቪንግ የሚባል ወቅት አለ። ጊቪንግ ሲዝን የስጦታ ወር የሚባል ነው፣ በተለይ በአሜሪካ በአውሮፓ። ስለዚህ ውጭ ላይ ያለው የማህበረሰብ ክፍል በጋራ በግልም እንደ ማህበርም በአጥቢያም እየተሰባሰበ ይሄንን ጊቪንግ ሲዝን ወይም የስጦታ ወቅት ለእነዚህ ወገኖች ለማህበራዊ ድጋፍ በማህበራዊ ቀውስ ለተጎዱ ወገኖች እንዲያደርግ
ከውጭ ማዕከሎቻችን ጋር ከአሜሪካ ከአውሮፓ ጋር ሆነን እየሰራ ነው። ይሄን እንዲያደርግ የሀገር ውስጥ በጎ አድራጊ መመናን ማህበራትን በተለመደው መንገድ የቻሉትን ድጋፍ እንዲያደርጉ፣ በተለይ አሁን ደግሞ ጾም ነው ወቅቱ፣ የጾም ቁርሳችን ለወገኖቻችን በሚል ዘመቻ ላይ ነው ያለነው እና በአትሊስት የጾም ቁርሱን ሰው ሰብስቦ መደገፍ ይችላል። በቀን 100 ብር የሚያወጣ ከሆነ ለቁርስ ያችን 100 ብር በወር ቢሰበስባት 3000 ብር ትሆናለች። ስለዚህ ያችን ሰብስቦ አምጥቶ ለማሩክሳን መስጠት ይቻላል። ማሩክሳን ደግሞ በግልጽነት ደረሰ ቆርጦ ይሰጣል፣ ምስጋና ወረቀት ይጽፋል። ከፍ ከፍ ያሉ ብሮች በተቋማትና በአደረጃጀቶች የሚመጡ ደግሞ ጠንከር ያሉ ከፍ ያሉ ገንዘቦች ሲሆኑ ደግሞ የድጋፍ የትግበራ ሪፖርት ሁሉ ይሰጣል እና ማሩክሳን የሚሰራውን ስራ በግልጽነት ነው የሚሰራ። ለእያንዳንዷ ጉዳይ ተጠያቂነት ያለበት ነው። የፕሮጀክት አሰራር መርህን ተከትሎ ነው የሚሰራው። በዚህ አግባብ የሚችሉ ድጋፍ ማድረግ የሚችሉ አካላት በሙሉ በቻሉትና አቅማቸው በፈቀደው በሙሉ ድጋፍ እንዲያደርጉ በዚህ አጋጣሚ ጥሪ ማድረግ እፈልጋለሁ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ዝግጅታችን የተከታተላችሁትን ይመስል ነበር። ቀጣይ ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ድረስ ቸር ሰንብቱ። መታወቂያ ሰርቶ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኑ እምነትና ምግባር ይተባበሩለት።